ውስጥ ያለውን ነገር እንደዚህ እንደዚህ ነው ብዬ መናገር አልፈልግም። ደስ አይለኝም። ያ ባህሪ አይደለም። ለዛ ነው ያልተናገርኩት። ስለዚህ ዛሬ ግዴታ ነው ብዬ አስባለሁ። ምክንያቱም ብዙ ሰው በቃ እንትን አለኝ ውስጥ ላይ ለምንድን ነው ወይም ለምን በቃ ውሸት ነው ፕራንክ ነው ምናምን እያለ ስለነበር ወደፊት ለሚመጣው የአንቺም ህይወት ይረብሻል፣ የኔም ወደፊት ህይወት ተጽዕኖ ስለሚያሳድር። ምክንያቱም የሆነ ሪሌሽንሽፕ ብትጀምሪ ውሸት ነው ብሎ ነው ሰው የሚያምነው ብዬ አስባለሁ። ስለዚህ ከሁለታችን አንድ በልት ቢሆን ይበልጥ አሪፍ አይሆንም? ፍቃደኛ ካልሆንሽ ኖርማል ይቀራል። ወላሂ ቪዲዮም እንትን እለዋለሁ አቆመዋለሁ፣ ፍቃደኛ ካልሆንሽ። አይ ችግር የለብኝም ሳይሆን ይህ ነገር ለህብረተሰብ ወይም ለተመልካቾቻችን ቢወጣ ይደብረኛል ብለሽ አስገድሽ እንዳይሆን ነው ትክክለኛው ነገርሽ ማለት ነው። አስገድደኝ ሳይሆን እነሱም ቢያውቁ ደስ ይለኛል። ማለት የተጣላንበትን ነገር ቢያውቁ ደስ ይለኛል። እኔ ብቻ ከማውቅ ተመልካችም ደግሞ ቢያውቅ ደስ ይለኛል እና ምንም አይደብረኝም። አይ ስልሽ ያስገደድክሽ፣ አይ ደስተኛ ብዙም አልመሰልሽም። አይ አንዳንዴ ይሁት አስተምሮ ያልፋል እና አስተምሮኝ ያልፋል። እኔ ማለት አስተምሮኝ አሁን እኔ ስልሽ ይኛል በህይወትሽ የጎዳዎች ነገር አለ ሰጥቶሽ ግልጽ ነገር ወደ አይ ሰዓቶች ሳይሆን እኔ አይ አንዳንድ ኮሜንታተሮች እያየው ነበርና በድሏት ነው።